እግዚአብሔር አምላካችን የተባረከ ይሁን። ዛሬ የምናገርበት የመጽሐፍ ቅዱስ ክፍል የኤፌሶን መልእክት ላይ ነው። በጣም ከምወዳቸው ብዙም ጊዜ ከተናገርኳቸው መጽሐፍቶች መካከል አንዱ ነው የኤፌሶን መልእክት። ዛሬ የምንመለከተው የተወሰነውን ነው። ከአመታት በፊት የሰማሁት አንድ ታሪክ ይህንን መጽሐፍ የበለጠ እንድናገር ወይም ደግሞ የበለጠ እንድናገረውን መጽሐፍ ግልጽ አድርገው ያስቀምጣል ብዬ አስባለሁ። ከጸሐፊው ዓላማ ጋርም ደግሞ አብሮ ይሄዳል ብዬ አስባለሁ። አንድ ወጣት አንድ ጊዜ ወደ ሩቅ አገር ለመሄድ መርከብ ተሳፍሮ ወደ ሩቅ አገር ለመሄድ አንድ ባለሀብት ስፖንሰር ሆኖለት ትኬት ገዝቶለት ወደ ጉዞ ይቀጥላል ማለት ጉዞ ይሄዳል ማለት ወደ መርከብ ይገባል። ወደ መርከቡ ከመግባቱ በፊት እናቱ ያው ደሃ ስለነበሩ ለመንገድ የሚሆነውን ስንቅ አዘጋጅታለት ስለነበረ ስንቁን ይዞ ነው የገባ ና እንደገባ ያው ማንዋል ይሰጣል። እዛ ውስጥ የሚደረጉ ነገሮች ምን መሆን እንዳለባቸው፣ ምን አይነት መብት እንዳለው፣ ምን ማድረግ እንዳለበትና እንደሌለበት የሚገልጹ ማንዋል ይሰጣል። እሱ ማንዋሉን እንደተቀበለ አላነበበ፣ ማንዋሉን ወሰደና ቦርሳ ውስጥ አስቀመጠው። ከዛ በኋላ ይህን ይዞ የተነሳውን ስንቅ ለተወሰነ ጊዜ በላ፣ አለቀበት። ካለቀበት በኋላ ምበላ ነገር ስላልነበረው ለተወሰነ ጊዜ እንደምንም ሳይበላ ተቋቋመ። ሩቅ አገር ስለሆነ ብዙ ስላልበላ የመብላት እንትን ስለሌለ ማለት መብላ የሚበላው ነገር ስላላገኘ ከተወሰነ ጊዜ በኋላ አይሙ እየደከመ መጣ፣ ጉልበቱ እየዛለ መጣ። ረሃብ ከባድ፣ ሁላችንም እንደምናውቅ ይከብዳል። ያበላ ሰው አይሙ እየካደ አይሙ እየተወ ይሄዳል። አቅም ያጣል፣ ጉልበት ያጣል፣ ጉልበቱ ይዝላል። ይሄ ልጅ እንደዛ እየሆነ መጣ እና አስተናጋጆቹ ከፊቱ የሚያነቡት ነገር ነበረና በጣም እየደከመ ስለነበረ ጠጋ ብለው ሲጠይቁት ምንም እንዳልበላ ለተወሰናት ቀናቶች ነገራቸው። በጣም ተገረሙ፣ ራሳቸውን እያነቃነቁ በጣም ተገረሙ፣ በጣም አዘኑና ማንዋሉን አላነበብክም? እንዲህ አሉት። አላነበብኩም። ይኸውልህ አንቴ እዚህ መርከብ ከገባህበት ጊዜ ጀምሮ በጉዞ ላይ የሚሆንን ነገር ሁሉ ያ ትኬት ተገዛልህ ወይም ደግሞ ትኬቱ ሲገዛ ሁሉ ነገር ተከፍሎልሃል፣ ሁሉ ነገር ተከፍሎልሃል። ለመብላት ለመጠጣት መብት አለ አሉት። ይሄ ወጣት ማንዋሉን ባለማንበቡ ባለማወቁ ሞቱን እያፋጠነ ነበር። በአጭር ጊዜ ህይወቱን እየቀጨ ነበር። የተቀመጠለትን ካለማወቁ የተነሳ ውስጡ እየዛለ ስጋው እየዛለ እየተጎዳ ነበር። የዚህ ወጣት ታሪክ ሊያስገርመን ይችላል። የአብዛኛው የክርስቲያን ህይወት ከዚህ ወጣት የተለየ ህይወት አይደለም። ከዚህ ህይወት ጋር የሚመሳሰል ህይወት አላቸው ብዙ ክርስቲያኖች። እግዚአብሔር ክርስቲያኖች የተባረኩበትን የበለጸጉበትን መንፈሳዊ ህይወታቸውን የሚመግቡበትን አንድ የእግዚአብሔር ልጅ የሚባል ኢየሱስ ክርስቶስ ሁሉን ነገር ከፍሎላቸው እያለ ያንን ደግሞ የሚገነዘቡበትን ማንዋል ሰጥቷቸው እያለ የብዙ ሰው ቤት ይሄ ማንዋል ተቀብሮ ነው ያለው። እሱ መጽሐፍ ቅዱስ ከእግዚአብሔር የተሰጠን ማንዋል ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል እንደ ማንኛውም ቃል አይደለም። ሕያው ቃል ነው፣ የሚሰራ ቃል ነው፣ ከሁሉ በላይ ቃል የሆነ ቃል ነው፣ ከእግዚአብሔር አፍ የፈሰሰ ድምፅ ነው። እግዚአብሔር ይባረክ። ይህንን ማንዋል ካለማወቅ የተነሳ ሰዎች ሕይወታቸውን አደጋ ውስጥ እየጣሉ ያሉ በጣም የሚገርም የብዙ ክርስቲያን ህይወት በመቀበበት በመንከራተት በመሰቃየት ተስፋ በመቁረጥ በመዛል ህይወት ውስጥ ነው ያለው። ምክንያቱም ይሄንን ማንዋል አላወቁት። ከዚያ ተነሳ ይቅበዘበዛሉ፣ እረፍት ያጣሉ፣ ሰላም
ሲመጣ ይዟቸው ይሄዳል። ንፋስ ሲመጣ ይዟቸው ይሄዳል። ዚውስ ትግን ይታመቀ ሀፍታል። እግዚአብሔር ይባረክ። አሜን። እንዲሁ ነው ካለመረዳት የተነሳ ሰዎች ዛሬ ብልጽግና ለማግኘት ለመባረክ የማይዋልጡት የማይወጡት ተራራ የለም ወገኖች። እንዳውም የብዙ ክርስቲያኖች መድረኮች ዛሬ ከጥንቆላ ቤት እየተለየ አይደለም። የጥንቆላ ቤት እየሆነ ነው። ሰው ሁሉ የእግዚአብሔር ቃል መስማት ሳይሆን ሰዎች የሚሉትን ነቢያት የሚሉትን ድምፅ ለመስማት ነው የሚሄዱት። ለዚህ ገንዘባቸውን እየከፈሉ ዋጋ እየከፈሉ ይንከራተታሉ። የጸጋ ስጦታ ያስፈልጋል። እግዚአብሔር የጸጋ ስጦታን ለቤተ ክርስቲያን ይሰጣል። ይህንን መጽሐፍ ስንማር ወደፊት እግዚአብሔር እድሉን ከሰጠን በደንብ እንመለከታለን። እግዚአብሔር የጸጋ ስጦታን ይሰጣል ይሰጣል። እግዚአብሔር ግን ሰዎች ወገኖቼ እግዚአብሔር የሰጣቸውን ካለማወቅ የተነሳ የውስጥ እርካታ ከማጣት የተነሳ ውስጣቸው ስለረካ ይንከራተታል። እግዚአብሔር ከመንከራተት ያሳርፋል። አሜን። ይንከራተታል፣ ይፈተናሉ። በጣም ከባድ ነገር ነው። ቀላል እንዳይመስላችሁ ብዙዎችን እያንከራተተ ብዙዎችን እያሰቃየ ነው ያለው። ብዙዎች ረፍት እያጡ ሰላም እያጡ ነው ያሉት። ይህንን ማንዋል በሚገባ ካለማወቃቸው የተነሳ በጣም ያሳዝናል፣ በጣም ያሳዝናል። ይሄ ሰው ይሄ ወጣት በእንዲህ አይነት ሁኔታ እንደተጎዳ ልክ እንደዛውኛ ክርስቲያኖች ህይወታችንን በትክክል ካልመራን በስተቀር ህይወታችን እየተጎዳ ይሄዳል። ሐዋርያው ጳውሎስ ስለዚህ ነው ይሄንን የጻፈው። የኤፌሶን ምዕራፍ 1 እናወጣለን። ኤፌሶን መልእክቱ የተጻፈው በሐዋርያው ጳውሎስ እንደሆነ ብዙዎች ይስማሙበታል። ሐዋርያው ጳውሎስ ይሄን መልእክት የጻፈው እስር ቤት ውስጥ ሆኖ ነው። በሮም እስር ቤት በነበረበት ጊዜ በችሎት ሂደት ላይ ያለ የጻፈው መልእክት ነው። እዛን ጊዜ አብያተ ክርስቲያናት ያስብ ስለነበረ ሸክም ስለነበረው አብያተ ክርስቲያናት ይሄንን እውነት ከመረዳት ይሄንን እውነት በመገንዘብ ህይወታቸውን እንዲመሩ አሁን ቅድም የተናገርኩት ምሳሌ እንዴት እንደሚገናኝ ጳውሎስ እንዴት ከዚህ ጋር አገናኝቶ እንደጻፈ እንመለከታለን። እና ጳውሎስ ይህንን በዛ ሆኖ ነው የጻፈላቸው። የእግዚአብሔርን መለኮታዊ ጸጋ እግዚአብሔር ያደረገላቸውን እግዚአብሔር የሰጣቸውን ነገር አውቆ እንዲመላለሱ የሚያደርግ ነገር እንደጻፈላቸው እዚህ ውስጥ እንመለከታለን። እያንዳንዱ መጽሐፍ ቅዱስ ስንመለከት የየራሳቸው የሆነ ምን አላቸው? ዓላማ አላቸው። የየራሳቸው የሆነ መልእክትና ጭብጥ ወይም ዓላማ አላቸው። ለምሳሌ አይደል ኦሪት ዘፍጥረት ስንወስድ የምን መጽሐፍ በመባል ይታወቃል? የጅማሬ ወይም የመጀመሪያ መጽሐፍ በመባል ይታወቃል። ነገሮች የጀመሩበትን የሚናገር የሚተርክ ያንን የሚያወራ መጽሐፍ እንደሆነ ይነገራል። የማቴዎስን ወንጌል ደግሞ ስንመለከት የመንግስት ወንጌል ተብሎ ይታወቃል። የእግዚአብሔር መንግስት ወንጌል ተብሎ ይታወቃል። የኤፌሶን መልእክት ስንመለከት እንደዛው። በጣም የሚገርም ነገር ጳውሎስ እያለ ያለው ሁለት ነገሮችን ነው የሚያስቀምጠው። አንደኛ ምንድን ነው? በክርስቶስ ኢየሱስ እግዚአብሔር በሰማያዊ ስፍራ እንደባረካቸው እንደተባረኩ በረከትን እንደተቀበሉ እግዚአብሔር እንደባረካቸው የሚናገር ክፍል ነው። እንደገናም ደግሞ ከእግዚአብሔር ጋር ያላቸውን ግንኙነት ምን እንደሆነ እንዴት እንደሆነ የሚገልጽ መጽሐፍ ነው። እንደተባረኩ ተባርካችኋል፣ እግዚአብሔር ባርኳችኋል የሚል ነገር የምናገር በዋናነት የምናገር ይህንን የሚገልጽላቸው መልእክት ነው። ይሄ ብልጽግና ይሄ ሀብት
አውሎት እየተናገረ ያለው ሀብት ወገኖቼ ኤያት ዝም ብሎ ሀብት አይደለም። ኤያት ተወዳዳሪ የሌለው ፍጹም የሆነ ሀብት ነው። እግዚአብሔር የተመሰገነ ይሁን። ሁላችንም እንደምናውቅ ምናልባት እንደሰማን ብዬ አስባለሁ፣ በዓለማችን እጅግ በጣም ታላላቅ ሀብታም ከተባሉት ሰዎች መካከል አንዱ ጄፖል ጌት የሚባል ጄፖል ጌት የምታውቁ ሰዎች ጄፖል ጌት የሚባል ይታወቃል። ብዙ ጊዜ እና ብዙ ጊዜ የሚታወቁ ብዙ ሀብታሞች አሉ። ከነዛ መካከል አንዱ እሱ ነው። ይህ ሰው በጣም የሚገርም ነገር የሀብቱ መጠን ሲገምቱት ሰዎች ወደ 1.3 ቢሊዮን ይደርሳል ይባላል። የዕለት ወይም የሳምንት ገቢውን ደግሞ ሲተምን ወይም ሲናገሩ እጆቻችንን በአፎቻችን ላይ እንድንጭን ያደርገናል። በብዙ ዶላር የሚቆጠር በጣም ብዙ በየሳምንቱ የሚያስገባ ሰው ነው። በጣም የሚገርም የዓለም ቱጃር የዓለም በቃ ጫፍ ላይ የደረሰ ሰው ተብሎ የሚገመት ሰው ነው። ሐዋርያ ጳውሎስ እየተናገረ ያለው በጣም የሚገርም ነገር ጳውሎስ እየተናገረ ያለው በኤፌሶን ላይ እየተናገረ ያለው የኤፌሶን ሰዎች ሊያሳያቸው የፈለገው ሐዋርያ ጳውሎስ በክርስቶስ ኢየሱስ አማኞች ያገኙት ብልጽግና ከዚህ ከቱጃር ሰው ጋር ከሱ ካለው ሀብት ጋር ሲነጻጸር ፔኒ ታውቃላችሁ ወይ ሳንቲም የዛን ያህል ነው። እግዚአብሔር ይመስገን። አሜን። ኮምፔር እንኳን አይደረግም። ቢደረግ እንኳን የሳንቲም ያህል ነው ኮምፔር ሲደረግ። ክብርና ስሙ ይሁን። አሜን። ሃሌሉያ። ጳውሎስ በዚህ በጻፈው መልእክት ውስጥ አማኞች ብልጽግናቸውን አውቆ መባረካቸውን አውቆ ፍሬያማ ሕይወት እንዴት መኖር እንዳለባቸው እንዴት መመላለስ እንዳለባቸው ከእግዚአብሔር ጋር እንደሚገባ መኖር እንዳለባቸው በግልጽነት ያስተምራቸዋል። በግልጽነት ይናገራል። ጳውሎስ ሲናገር መጀመሪያ ላይ እዚህ ክፍል ላይ ሲናገር ገና ሲጀምር ምዕራፍ አንድን እናወጣለን። ምዕራፍ አንድ ከቁጥር 1-14 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ይናገራል። በምን ፍቃድ? በእግዚአብሔር ፍቃድ። ይህንን መግቢያ ልንገራችሁ። ቁጥር 1-2 እንደ መግቢያ ነው የምንነገረውና መግቢያ ነው። በክርስቶስ ኢየሱስ በእግዚአብሔር የተላከ በእግዚአብሔር ፍቃድ የተላከ እግዚአብሔር የላከው ሐዋርያ ብሎ ይናገራል። ጳውሎስ ይህንን ያለበት ምክንያት አንደኛ ስልጣኑን ለመናገር የበላይነቱን ለመናገር ሳይሆን ይሄ መልእክት የመጣ ከጳውሎስ ሳይሆን በእግዚአብሔር ፍቃድ ተልኮ እንደመጣ መልእክቱ የክርስቶስ እንደሆነ እንዲገነዘቡ ነው። ይሄ መልእክት ማን ነው? የእግዚአብሔር ነው የሚል ነው የሚያሳየው። በእግዚአብሔር ፍቃድ የመጣ ሐዋርያ መልእክቱ የኔ አይደለም። እኔ ተልኬ አይደለሁም የመጣሁት በእግዚአብሔር መለኮታዊ ፍቃድ ተልኬ የመጣሁት ብሎ ይነግራቸዋል። በሌላው አንጻር ያለ እግዚአብሔር ፍቃድ ሐዋርያ፣ ነቢያት፣ ወንጌላዊ፣ አስተማሪ፣ መጋቢ፣ የቤተ ክርስቲያን ጸጋ ስጦታዎች እንደሚባል እንደዛ ብሎ የሚናገሩትን ነገሮች ሰዎች ምን ይላቸዋል? ኖ የእግዚአብሔር ፍቃድ ከሌለበት እሱ ልክ አይደለም እያለ ነው የሚናገረው ይመስለኛል። ከዚህ የወሰዱ ይመስለኛል። ኤፌስ ማነው ራእይ ምዕራፍ መጽሐፍ ላይ በእናንተ መካከል ይላችኋል ሲወቅስ ከሰባቱ ቤተክርስቲያን መካከል ሲወቅሳቸው ሐዋርያ ዮሐንስ የኤፌሶን በእናንተ መካከል ሐዋርያ ያልሆኑትን ሐዋርያ እንዳሆኑ
ሐዋርያት ነን የሚሉት እንዳልሆኑ መርምራችሁ እንዳገኛችሁ ታውቃላችሁ ይላል። በእግዚአብሔር ፍቃድ የተላኩ አሉ ማለት ነው። በእግዚአብሔር ፍቃድ ደግሞ የሚላኩ አሉ ማለት ነው። ይሄ በጣም አደገኛ ነው። እግዚአብሔር ይርዳ። አሜን አሜን። ሰዎች ጥሪን በተመለከተ ይህንን ጸጋ የጸጋ ስጦታን በተመለከተ ታይትልን በተመለከተ ሰዎች አንዳንድ ጊዜ ሰዎች ራሳቸው ለራሳቸው ይሰጣሉ። ራሳቸው ማንንም ሳይሰጣቸው ራሳቸውን ለራሳቸው ይሰጣሉ። ያደገኝ አንድ ጊዜ ኢትዮጵያ ውስጥ አንድ ባለስልጣን የፌደራሎች አሉና እዛ ባይብል ስተዲ ማስቀናት ክርስቲያኖች አሉ፣ ክርስቲያን ወገኖች አሉና አንዱ ባለስልጣን እንደዚህ አለ። የጠቅላይ ሚኒስትር ቢሮ ነው የሚሰራው። እኔማ መልክበት ቤተ ክርስቲያን አንድ ላይ ነበር እንዴ አለ። በጣም የሚገርማል። ቀደም ስሙ ሶስት ሰዎች አሉ በጌታ ያልሆኑ ቢዝነስ የምናገኝበት መንገድ አንዱ ይሄ ነው ብሎ ፓስተር ብሎ አዲስ አበባ ላይ ቸርች ከፍቷል፣ ፍቃድ ወስዷል፣ ደርሰንበታል አለ። ይማኝ ራሳቸው ክርስቶስን ሳያውቁ ሳይገነዘቡ ታይትሉን ወደ ራሳቸው አንጥቶ ሰዎች እንዲህ ያደርጋል። አንዳንዶች ደግሞ በግሩፕ የተሰጣቸው ታይትሎች ናቸው። ግሩፕ ተነስተው በቃ አንተ ሁን ብለው የሚሰጡት ማለት ነው። አንድ እንደዛ ዲሲ ቢተሉ ታገኛላችሁ። ቤት ውስጥ ተሻሽሞ በቃ ይቀጥላል። እግዚአብሔር ይገልብጠው። አሜን አሜን። ዘመናችንን ያለ ቦታችን፣ ጊዜያችንን ያለ ቦታችን ዋጋ አናስከፍለው። ጊዜያችንን አንጨርስ። እግዚአብሔር ለእያንዳንዳችን ቦታ አለው። እግዚአብሔር ይባርክ። ጳውሎስ ምንድን ነው የምለው? በእግዚአብሔር ፍቃድ ነው ነው የምለው። በማፍቃድ በእግዚአብሔር ፍቃድ በእግዚአብሔር ፍቃድ የተላከ ሐዋርያ ነኝ ብሎ ይነግራቸዋል። ከዛ በኋላ ቅዱሳን ብሎ ይጠራቸዋል። ቅዱሳን የተባሉት ከማንነታቸው የተነሳ ሳይሆን በክርስቶስ ኢየሱስ ከተደረጉት ኢየሱስ ክርስቶስ ካደረገላቸው በእግዚአብሔር መለኮታዊ ጸጋ ያገኙት ታይትል ነው። እግዚአብሔር የተመሰገነ ይሁን። ልዩ ማዕረግ ነው። ወዶና ፈቅዶ አይደለም ወደዛ ያመጡት፣ ወደ ራሳቸው ያመጡት በክርስቶስ ኢየሱስ የተደረጉ ነው። እናንተ ሰዎች ቅዱሳንን ትላላችሁ፣ እንዴት ሆናችሁ ቅዱሳን የምትሆኑት ብሎ ይማገጡና እኔ አጋጥሞኛል ስለመሰግን፣ እናንተ እኮ ከምታጠፉት መካከል አንዱ ቅዱሳንን ትላላችሁ ላሉ። ቅዱሳን የተባለው ከራሳችን የተነሳ ሳይሆን እግዚአብሔር በእኛ ላይ ባደረገው ነገር የተነሳ ነው። እግዚአብሔር ይባርክ። ያንን ካለ በኋላ ነው ጳውሎስ ወደዚህ አስደናቂ ወደ ሆነው ወደ ተባረክንበት ባርኮት የሄደው። ጳውሎስ ይሄንን አስደናቂ መልእክት በሚጽፍበት ጊዜ ከሰባቱ የዓለም አስደናቂ ነገሮች መካከል አንዱ በኤፌሶን የሚገኝ የዲያና ቤተ መቅደስ ነበረች። በጣም የሚደነቁ በዓለም የሚደነቁ ትላላቅ ከሚባሉት መካከል እቺ የዲያና ቤተ መቅደስ ወይም ደግሞ ጣዖት የፍቅር አምላክ ተብሎ የሚጠራ ሰው ሁሉ የሚያደንቀው ቤተ መቅደስ ነበር። ጳውሎስ ይህን መልእክት በሚጽፍበት ጊዜ የሚገርማችሁ ነገር እሱ ብቻ አይደለም፣ የቤቱ ውበት ብቻ አይደለም፣ የህንፃው ውበት ብቻ አይደለም፣ ሰዎች የሚያመልኩት የዲያና አምልኮ ብቻ አይደለም። እዛ ውስጥ ያለው አንዳንድ የጥንቱ ዓለም ታላላቅ የኪነ ጥበብ ሰዎች ሀብታቸውን የሚያስቀምጡት እዛ በዛ ህንፃ ላይ
ሀብታቸውን የሚያስቀምጡት አለ የሚባለው ሀብታቸውን የሚያኖሩት እዛ ነው። የሚገርም ነገር ነው። እዛ ነው የሚያስቀምጡት። ዲያና የሚለው ሮማዊ ስምም ሆነ አርጤምሲስ የሚለው የግሪክ መጠሪያ የፍሬያማነትን አምላክ የሚያመለክት ነበር። ሴቶች ዲያናን በማምለካቸው ልጅ መውለድ እንደምችሉ ይታመን ነበር። እሱ ብቻ አይደለም፣ እቺ የኤፌሶን ከተማ በጥንቆላ የታወቀች የጠንቋዎች ማዕከልም ነበረች። ጳውሎስ ዝም ብሎ አይደለም የጻፈው፣ ልሟገት ነው የጻፈው፣ ሊገዳደር ነው የጻፈው። ወገኖቼ በዚህ መለኮታዊ ድምፅ በእግዚአብሔር መለኮታዊ ድምፅ ፈልቅቆ ሊያወጣቸው እግዚአብሔር ይባረክ፣ ከዛ ውስጥ ሊያወጣቸው ማየት የሚገባቸውን መመልከት የሚገባቸውን ይህንን ህይወት እንዴት መኖር እንደሚገባቸው የሚያሳይ ድምፅ ወደ ህይወታቸው አምጥቶ ፈልቅቆ ሊያወጣቸው ነው። ይህንን ከፈለጋችሁ ወንጌል በዛ ምድር ላይ ሲሰበክ 350 ብር የሚገመት መጽሐፍቶች እንዳቃጠሉ ይነገራል። የጥንቆላ መጽሐፍቶች ወደ 350 ሺህ የሚገመት ብር በዛ የሚገመት መጽሐፍት ሰብስቦ እንዳቃጠሉ ሰዎች ወደ ጌታ ሲመጡ ማለት ነው። ይሄ በነበረበት ጊዜ የዲያና ቤተ መቅደስ እንደገና ደግሞ በዛ የነበረው ሀብት ወገኖች ያንን እያዩ የምደነቁበትን መደነቅ ለማክሸፍ ጳውሎስ ይህን መልእክት ጻፈ። ሐዋርያው ለኤፌሶን አማኞች ቅዱሳን እየገለጠ ያለው እንደዛ ታላቅ የዲያና ቤተ መቅደስ በጥንቃቄ ከተዋቀረው ሕንፃ ይልቅ በእግዚአብሔር መለኮታዊ አሰራር የተሰራች ቤተ ክርስቲያን ኢየሱስ የእግዚአብሔር ልጅ በውስጧ ያስቀመጠው እጅግ የሚበልጥ ውብና ብልጽግና እንደሆነ ሊያሳያቸው ነው። እግዚአብሔር የተመሰገነ። አሜን፣ አሜን። በሰው እጅ ተሰርቶ በሰው እጅ ወገኖች ደምቀው ከተሰራው ሰዎች ከሚያደንቁት ይልቅ በእግዚአብሔር መለኮታዊ አሰራር በእግዚአብሔር አሰራር በክርስቶስ ኢየሱስ የተገነባች ቤተ ክርስቲያን በውስጧ የሚበልጥ ብልጽግና አለ ይላቸዋል። በዛ ቤተ መቅደስ ምን ነበር? የኪነ ጥበብ ታላላቅ ባለሀብቶች ሀብት ነበር። በጣም የሚደነቅ ይሄ ግን በእግዚአብሔር መለኮታዊ አሰራር የተሰራ ህንፃ በእግዚአብሔር መለኮታዊ አሰራር በክርስቶስ ኢየሱስ የተገነባ አካል በውስጡ ምን አለ? ብልጽግና አለ። የከበረ ብልጽግና እንዳለ ይነግራችኋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ ይላል። የሚገርም ነገር የምትጽፉ መጽሐፍ ትችላላችሁ። ኤፌሶን ምዕራፍ 1 ከቁጥር 1 እስከ 14 የሚገርም ነገር ሐዋርያ ጳውሎስ የበረከቱን ጥግ የበረከቱን ልክ ይናገራል። እሱ ብቻ አይደለም፣ በረከቱ ደግሞ የት ከየት እንደሆነ ይናገራል። የበረከቱ ጥግ ክርስቶስ። ሃሌሉያ፣ አሜን፣ አሜን። የበረከቱ ጥግ ክርስቶስ ነው። ክርስቶስ ደግሞ ሁሉ በሁሉ የሆነ ሁሉን የሚችል ቅድም ስንዘምር ሰምታችኋል። ስሙ
ስሜን ይያለ ዘመር ነው የኢየሱስ ስም ስሙ አዳኝ ነው አሜን ኢየሱስ ስንል እኔ እንደዚህ ያልኩ ጸልይ ነበር ሲዘመር ጌታ ሆይ እኔ ስሜን ድምጽ ዝም ብሎ ኢየሱስ የሚለው ብቻ እንዳልን ለራሴ ነው ጸለይኩት ከዛ ለእናንተ ማለት ነው ኢየሱስ የሚለው ወርድ ብቻ እንዳልናገር ስሜን ሲጠራ ልክ እንደተባለው የኢየሱስን ስም የሚጠራ ከሁሉ ምን ይሆናል ይድና ስሙ ኢየሱስ ስንል ኢየሱስ ያድናል አሜን ሃሌሉያ የታሰረ ካለ የተያዘ ካለ የተዘጋብን ነገር ካለ የተቆለፈብን ነገር ካለ ኢየሱስ ስንል ኢየሱስ ያድናል አሜን ስሙ ሃሌሉያ የኢየሱስ ስም እንደማንኛውም ስም አይደለም የኢየሱስ ስም ከዝሞች ሁሉ በላይ የሆነ ስም የከበረ ስም የሚያድን ስም ነፃ የሚያወጣ ስም ነው ሃሌሉያ አሜን የበረከታችን ጥግ ኢየሱስ ሃሌሉያ ሃሌሉያ የበረከታችን ጥግ ማን ነው ኢየሱስ ይላችኋል ጳውሎስ ስሙ የኤፌሶን ቅዱሳን ስሙ በዲያና ቤተ መቅደስ ተደንቃችሁ ሊሆን ይችላል በዲያና ቤተ መቅደስ ውስጥ ባለው ብልጽግና ወይ ሀብት ተደንቃችሁ ሊሆን ይችላል ስሙ ሁሉ በሁሉ በሆነው በክርስቶስ ኢየሱስ እናንተ ተባርካችኋል የበረከታችሁ ጥግ ኢየሱስ ይላችኋል አሜን ይበል ለኢየሱስ ይሁን አሜን ዮሐንስ ወንጌል ያጠናን ነው ማችን ዘሩ በጥሩ ሁኔታ ያስጠናን ነው ጌታ ይባርከው ጌታ ይባርከው አሜን እኔንም ይባርከኝ ስለባረከ እግዚአብሔር ይባርክ እና ቁጥር 1 ላይ ሁሉ በርሱ ሆነ ከሆነውም አንዳች ያለርሱ አጎነ እያለ ያለው ጳውሎስ ሁሉ በርሱ በሆነው በኢየሱስ ክርስቶስ ተባርካችኋል የበረከታችሁ ጥግ ኢየሱስ ነው ይላችኋል አሜን ይውላችሁ ከዚህ በላይ በረከት የለም በምድር ላይ ሰው የፈለገ ነገር ጫፍ ላይ ይደርስ በቃኝ እ እኔ በቃኝ እንደማይ አሜሪካ መጥቼ አየሁት ኢትዮጵያ ውስጥ ይያለ ሰዎች ጌታ ሆይ ወደ አሜሪካ ወሰደኝ ጌታ ሆይ ወደ አሜሪካ ወሰደኝ መቼም ማይቆፈር ማይደረግ ነገር የለም እዚህ ከተመጣን በኋላ ልባችን ሌላ ነገር ያስባል ወዴት ለመሄድ እንደምናስ አላውቅም ኢየሱስ የመጨረሻ በረከት ነው። አሜን። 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 ከኢየሱስ ክርስቶስ ጋር የተጠጋ ወደ ኢየሱስ የተጠጋ ከዚህ ጋር ኮኔክት የተደረገ ሰው አይነቃነቅም። አሜን። የት ነው የሚሄደው? እንደውም የመሄጃው ሐሳብ የለም እንጂ አይመጣበትም። ኦኬ እንዴ ብዬ ንገራት። ኢየሱስ ክርስቶስ ሶስቱን ሐዋርያት ይዟቸው ወደ ተራራ ወጣ። ሲመጸለይ ጀመረ እነርሱ ይተኛሉ። እንደዚህ የሆነ ይሄ ድራማ የሆነ ያለ እግዚአብሔር በክብሩ ተገለጠ። በተገለጠው ክብር ተደንቆ ኢየሱስ እንውረድ ስላቸው ኖ ኖ ኖ ኖ አንወርድም እዚሁ እንኖራለን አሉ። እቺ በትንሽ ማለት ምድር ላይ የተገለጠ ክብር እኮ ነው። ሰማይማ እንዴት ግማጭ በቃ አንችልም አንችልም። ሃሌሉያ ክብር ለኢየሱስ ይሁን። ማሰብ ማልፈልግ ማልችል ማይ በዚህ ማይንድ እንዴት አርግል በዛ በተራራ ላይ በተገለጠው ክብር ኢየሱስ እባክህ ከዚያ ወርድም እዚሁ እንኖራለን አንዱ ላንተ እንሰራለን አንዱ ለኤልያ አንዱ ለሙሴ እንሰራለን ቤት እዚሁ እንኖራለን አሉ። አንዳንዴ ኮንፈረንስ ላይ በጣም ተባርካችሁ ነፍሳችሁ ተነክታ
ወይ ባላለቀ አላላችሁ ያላችሁበት ካናል እ 24 ሰዓት አምልኬ አልበቃም የምትልበት አንድ ቀን ኢየሱስ ያመጣዋል። አሜን። ሃሌሉያ። አሜን። በዚህ ተባርካችኋል። አሜን። አሜን። የበረከታችን ልክ ኢየሱስ ነው ይላችኋል። አሜን። ሌላ የበረከታችሁ ስፍራ ሰማያዊ ነውና በሰማያዊ ስፍራ ሁሉ በመንፈሳዊ በረከት ሁሉ በሰማያዊ ስፍራ ይላል። ይሄ ሰማያዊ የሚለው መቼም ያው እንደ በእኛ ቋንቋ ከኛ በላይ ከላይ ካንዳንድ ክፍሎችም እንደምንረዳ በዛ ሁሉ በዛ ስፍራ ምን ሆናችኋል? ተባርካችኋል ይላል። የምናየው የማናየው ቪዚብል ሆነ አንቪዚብል ሆነ የምንመለከታቸው በአይምሯችን የምናስባቸው ማናስባቸው ይሄንም እንዲህ ብዬ ሎጂኩን ላምጣላችሁ። ስሙ ይበልክ ሎጂክም አይደለም እግዚአብሔር ካለ ይውላችሁ። እኛ የምናስበው ጥግ ብቻ አይደለም ይሄ እግዚአብሔር እኛን ይባርከ እንዲህ ላል መጽሐፍ ቅዱስ በዙ በኤፌሶን ላይ ከለመነውና ከጠየቅነው በላይ ደግሞ ከምናስበው በላይ ሊያደርግ ለሚቻለው ሃሌሉያ የለመንከው ልክ ብቻ ያሰብከው ልክ ብቻ ሳይሆን ወው ሃሌሉያ ኢየሱስ ጌታ ከዛ ያለፈ የማይደረስበት የማይለካ ይሄማ አሜን ካላስባላችሁ አሜን ኢየሱስ ጌታ ነው። እኔ አሜን በሉ ልልበሉ ምናምን የሚባለው ነገር ብዙ አለ ወንድም ይያቸዋለሁ ከተነካ አሜን በል አሜን ሃሌሉያ አሜን ኢየሱስ ጌታ አሜን ክብር ለኢየሱስ ይሁን አሜን። የበረከታችንን ጥግ በሚገባ ከገባን በእውነት በእውነት መቼም ወንበር መስበር አይፈቀድም እንጂ ዋው ኢየሱስ ጌታ አንዳንዴ ስሜትም ስለሚጨመር እንጂ የዘመኑን እዛ ኢትዮጵያ ውስጥ ያሉትን መስበክ ይቻላል ይሻላል። አንድ ቃል ከወጣ ያው ሄራሲም ስላለበት አንዳንዱ እንዳትወስዱት እሺ ከወንበር ላይ በእውነት ቢሆን እኮ በቃ እንዴት ደስ እንደሚያስብ ከልብ ቢሆን ከውስጥ ቢሆን ፈቅኖ ሲወጣ ኢየሱስ ጌታ አሜን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ይሄ የበረከታችን ጥግ ጳውሎስ ሲናገር ምን ይላል? አንተ ከምታስበው አንተ ከምትገምተው አንተ ካልኩሌት ከምታደርገው እጅግ የሚበልጥ እግዚአብሔር በዛ ባርኳ። አሜን። በሰማያዊ ስፍራ ጠላት ያዘውን ኢየሱስ ጌታ ነው። አሜን። ለዚህ ነው የትኛው የጨለማ ጉልበት ከኛ በላይ የማይቆም ብቻችን እኮ አይደለም ከክርስቶስ ኢየሱስ የተነሳ ከኛ በላይ አይደለም። አሜን አሜን አሜን። የትኛው ሃሌሉያ አሜን ከኛ ጋር ስላለ ሊቋቋመን በፍጹም አይችልም አለ በውስጣችን። እንዳንድ ጠንቋይ ቤት ክርስቲያኖች በዛ ሲያልፎ እንደንቦ ተደብቆ ሲገቡ ያ የጥንቆላን ስራ የሚሰራ መቋቋም ያቅተዋል አይችልም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጳውሎስ በሰማያዊ ስፍራ በክርስቶስ ኢየሱስ እጅግ እንደተባረኩ ይነግራችኋል። የመጀመሪያው ምንላችኋል ዓለም ሳይፈጠር በክርስቶስ ኢየሱስ እግዚአብሔር ምን አደረገልን መረጠን ይላል። እስቲ እግዚአብሔር እንደመረጣችሁ እንዳለ ኢየሱስ ጌታ ነው። ይህ ምርጫ የሚባለው ሐሳብ
አንዳንዶችን ያደናገረና ሌሎችን ደግሞ ግራ ያጋባ ድንቅ የምርጫ አስተምህሮ በጣም የሚገርም ነው። አንድ የስነ መለኮት አስተማሪ ፕሮፌሰር ምን ብሎ ተናገረ? እሱ የተናገረው ዳይሬክት ሊንገራችሁ ስለ ምርጫ ለማስረዳት ቢትሞክር አይምሮህን ልታጣት ይችላል። የምርጫን አለመኖር ለመግለጽ ቢትሞክር ነፍስህን ልታጣት ይችላል ብለዋል። ምክንያቱም ይላል ደህንነት የሚጀምረው ከእግዚአብሔር እንጂ ከሰው እንዳልሆነ በሁሉም ክርስቲያኖች ዘንድ ተቀባይነት አለውና። አሁን ቅዱስ ሲናገር በዮሐንስ ወንጌል ላይ ሲናገር ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። በገዛ መንገዱ የሚቅበዘበዝ ኃጢአተኛ እግዚአብሔርን ሊፈልግ አይችልም። ሮሜ ምዕራፍ 3 ቁጥር 1 11 እስከ 10 ከቁጥር 10 እስከ 11 ድረስ እንደምናገር በሉቃስ 19 10 ላይ እግዚአብሔር ፍለጋ እንደመጣ የምናገር እናገኛለን። እግዚአብሔር ተሰወሰሩ ሰዎች ይመርጣል ወይ ብላችሁ ቢጠይቁኝ አላውቅም ማለት ነው። ታውቃለህ ምን ታውቃለህ ብትሉኝ እግዚአብሔር ማለት አሜን። ይሄን 100% እናገራለሁ። እንዴት መረጠ? ራሱ በራሱ እግዚአብሔር ይባረክ። አንዴ ታምራት ሄሌ እግዚአብሔር እንዴት ወደደ ብትሉኛል መስጊድ ተጠበቃል። እግዚአብሔር እንዴት እንደወደደ ልንገራችኋል። እንዴት ብሎ እየሰሙ እንዲሁ እግዚአብሔር ይመስገን። እግዚአብሔር እኔ እንዲወድ የሚያደርግ እግዚአብሔርን የሚስብ በኔ ዘንድ የለም። ይሄን እንረዳለሁ። እግዚአብሔር ወደኔ የመጣበት መስፈርቱ የሆነ ነገር ቢቀመጥ ምንድነው ቢባል አንተ ኃጢአተኛ ስለሆንክ ራስን ማዳን ስላልቻልክ ኳሊፊኬሽን እሱ ነው። ገብቷችኋል? እኔ ወደ አንተ መጥቼ ምን አደረኩ? አዳንኩ ናምለኝ እግዚአብሔር ይባረክ። ሃሌሉያ። ጳውሎስ ምን አለ? ዓለም ሳይፈጠር የሚገርማችሁ ነገር ይሄ የምታየው ዓለም አልተፈጠረም። ይሄ የምታየው ዓለም አልተፈጠረም። ገና ምንም የተሰራ የምታይ ነገር የለም። ዓለም ሳይፈጠር በክርስቶስ ኢየሱስ እግዚአብሔር ምን አደረገን ይላል? መረጠን ይላል። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ቅድመ እውቀት ነው የሚባለው። ገብቷችኋል? The pre-knowledge የሚሉት የእግዚአብሔር ቅድመ እውቀት። እግዚአብሔር በርቀት ሊሆን ያለውን ነገር ያውቅ ነበር። ዓለም ሳይፈጠር ሃሌሉያ ኢከኔ በክርስቶስ ኢየሱስ እኔ መርጨዋለሁ ብሎ እግዚአብሔር አስቀመጠ። የመረጠኝ ጌታ ይክበር። አሜን። የሚያስመልከን ይውላችሁ እዚህ ላይ ልቁ የሚያሰግደን በፊቱ እንድናገለግል ሃሌሉያ የሚያደርገን ወገኖቼ በምድር ላይ የምታይ ሀብት ሳይሆን በገንዘብ የማይወዳደር ከሰማይ መጣ ይሄ ምርጫ ነው። አሜን። ይሄ ምርጫ ነው። ማስለቀስ ካልፈለገ የሚያስለቀስ፣ ማዘለል ካልፈለገ የሚያዘለል። አሜን። ይውላችሁ ሰዎች ስደሰቱ ደስታቸውን የሚገልጹበት የተለያየ መንገድ አለ። አንዳንዶቹ እሺ ኦኬ አንድ እንዲብዬ ልንገራችሁ። ተወዳዳሪዎች ተወዳደሩ እንበል። ማን እንደሚያሸንፍ አይታወቅም። ሁሉም በጣም ኮምፒት እያደረጉ ነው። ተመሳሳይ ናቸው ብልሻ። ከዛ ድንገት የሽልማት ሁለት
ከተቀመጡት መካከል እከሌ ተብላ ድንገት ትጠራ ሰርፕራይዝ ተደረ ሲደረግ አንዳንዶቹ አይታችሁ ከሆነ ፌንት ይሰራሉ። አንዳንዶቹ እንባቸውን ያፈሳሉ። አንዳንዶቹ ይዘላሉ። ለምን አንዘላላችሁ? በእውነት ለምን አንዘላላችሁ? ዋው! የሰማይ የምድር ንጉስ እግዚአብሔር ኢየሱስ የእግዚአብሔር ልጅ ዓለም ሳይፈጠር በክርስቶስ ኢየሱስ ምን አደረገልናል? መረጠንልናል። ለዚህ ኦኬ ቁጭ ባል ተረጋጋ። አንድ ጊዜ እግዚአብሔር ዳዊት ንጉስ ዳዊት ቤት ሰራልሃለሁ ብሎ ተናገረ። ወርቴ ስለማልቀርስ ምልክት ሰጥቶ ችግር የለም ሳብቶ ሲደርስ ሶሪ እሺ ሰዓት በመያዝ የሚታወቁ አንቺ አይደለሽ ወይ ወይ ፍቅር ማን ነበር ሰዓት ለውድድር ሲይዘ ነበር አዎ እንዴት አደርጋለህ ቤት ሰራልሃለሁ ብሎ አንደኛ ዜና 17 ላይ ሲናገር ለነብዩ አማከረው ለእግዚአብሔር ቤት ለመስራት ለቤተ መቅደሱ ማለት ነው። ነብዩ ምን አለ? ወሄዳል አንዳንዴ እንሳሳታል እሺ ፍጹማን አይደለም እ አይናችንን ወደ ላይ እሺ ነብይ እኮ ነው የታወቀ ነብይ ቀጥላው እግዚአብሔርን አልጠየቀ ቀጥል ልክ ያስባሃል ነገሩ መልካም ስለሚመስል አንዳንድ ጊዜ መልካም ሆነ ነገር ምንም እንት አይጥሩ ነው በቃ ይቀጥል እንላለን። አንዳንዴ መልካም ስለሆነ መልካም አይደለም በእግዚአብሔር ፊት ነገር እንት ስለው እግዚአብሔር የዛኑ ለሊት ተገለጠለትና በነብዩ በኩል ነገረው አትሰራልኝ ማንቲ ከጉልበቴ ይወጣል እሱ ሰራልኛ ካለ በኋላ እሱን አይደለም ነው ያፈለኩት። እግዚአብሔር አንድ ነገር ነገረው ዳውት ያለበት ቦታ ላይ አይደለም መልእክቱ ለጀመረው እግዚአብሔር ወደ ኋላ ሄደና ምን አለው? እሱ አንድ ብቻ ነው የምጠቅሰው። አንተ ያኔ የበግን መንጋ ስትከተል አገኘውክ ለእስራኤልም ንጉስ ትሆን ዘንድ ሾምኩክ። አሜን። በጣም ይገርምልም ማጂ ያኔ የበግን መንጋ ስትከተል በምድረ በዳ ይሄ ቦታ በዛ ስፍራ ያለው ምንድነው ብትል አንበሳና ድብ ነው ያለው። ይሄ ስፍራ ለዳዊት ምስጢር አለው። ምስጢሩን የገለጠው ዳዊት እሴ ልጆቹን አቅርብ ሲባል አቅርቦ እሱ መጨረሻ አይደል ያቀረበው? ይሄ ምስጢር የገለጠው መዝሙር 27 ላይ እንዲህ ብሎ ዘመረ። አባቴና እናቴ በተውኝ ጊዜ እግዚአብሔር ወዶ ተቀበለኝ ይላል። አይገርማችሁ? በአባቱና በእናቱ የተረሳበት ያ ስፍራ መጋቢ ወንጌላዊ ደሉ የት ጋር ቢኮረኩሬሽን እንደምትስቅ ያቃለዋል። እግዚአብሔር ነካ ኮረኮረው ነካ አደረገው። ትሰማል? አሁን የደረስክበት ቦታ አሁን የተቀመጥክበት ቦታ ምክንያቱ እኔ ነኝ ብሎ ከነገረው በኋላ ዳዊት ምን እንዳደረገ ታውቃላችሁ? ቁጥር 16 ላይ ዳዊትን ተቀመጠና ይላል። ይሄ መቀመጥ በእስራኤላውያን ካልቸር እንደ መስገድ ነው፣ ክብር እንደ መስጠት ነው። ተቀመጠና እንዲህ አለ ይላል። በደምስ ለዚህ ታበቃዬ ዘንድ እኔ ማን ነኝ? ቤቴስ ምንድነው? ይሄ ማለት እንደው ታውቃላችሁ ለዚህ ስራ ለዚህ ማስተዋቂያ መስፈርቱ ይሄ ነው ተብሎ ይለጠፋል። ያንን ያሟላ ሰው ለስራው ተገቢ ነውና ይቀጠራል ይባላል። ዳዊት ይያለ ያለው ለዚህ ስራ ወይም ለዚህ ጉዳይ እኔን ታበቃኝ ዘንድ እኔ ማን ነኝ? ቤቴስ ምንድነው? ለዚህ ጉዳይ እኔም ኳሊፋይድ አይደለሁም፣ ቤቴም ደግሞ ኳሊፋይድ አያደርገኝም።
ለዚህ ታበቃኝ ዘንድ እኔ ማን ነኝ? ቤትስ ምንድን ነው? ይልና ይላል። ከሩቅ ተመለከትክ እንደ አንድ ባለማረግም ሰው ቆጠርከኝ። አሜን። ከሩቅ ተመለከትክ ያኔ አንተ ከሩቅ ተመለከትክ እንደ አንድ ባለማረግ እንደ ልጅ አይደለም እሴ ልጅ ነው እንደ አለ አይደለም አንተ እኔን አየው አንተ እኔን ቆጠርከው አንተ እኔን ተመለከትከው እንደ አንድ ባለማረግ ሰው ኢየሱስ ጌታ አሜን። ምርጫክ እንዲህ ነው ምርጫክ እንዲህ ነው ምርጫክ እንዲህ ነው ሃሌሉያ አሜን። ሰዎች እንዳሉት ሁኔታው እንዳለው የመጣንበት የተዘረሰራል እንዳለው ሳይሆን እኔ ቤተሰብ ጣውትን እግዚአብሔርን ይጠራሉ አዘሴም ታይም ጣውትን ይጠራሉ ከዛ ውስጥ ነው ነጥቆ ያወጣኝ እግዚአብሔር ገና በልጅነት አሜን ተሰልፌ እኔም ከነርሱ ጋር ለጣውት ሰግጃለሁ ልጆኛ ገብቷቸዋል እግዚአብሔር ዓለም ሳይፈጠር ተመልክቶ ስለነበረ እጁን ዘረጋና ጊዜው ሲደርስ ወው ምን ተሰራለ አንተ ና ብሎ እግዚአብሔር በመለኮታዊ ጸጋው አወጣኝ አሜን። ያንዳንዳችን ያወጣ እግዚአብሔር እንደዛ ነው። አንዳንዶቻችን ከጻተራ አንዳንዶቻችን ከመጠጥ ተራ አንዳንዶቻችን ከምንታ እግዚአብሔር አወጣን። አሜን። ልንወጣ ከማንችልበት ልንላቀቅ ከማንችልበት የሰራዊት ጌታ እግዚአብሔር በመለኮታዊ ጸጋ ፈልቅቆ አወጣን። አሜን። እግዚአብሔር ጸጋ ፈልቅቆ ያወጣል። አሜን። እግዚአብሔር ጸጋ ፓወርፉል የሆነ ጸጋ ነው። ኃይለኛ ጸጋ ነው። የሚቋቋም ነገር የለም። ጸጋው ሲገለጥለት ወገኖቼ ጸጋው ሲመጣበት ምን እንደሚያደርግ ታውቃላችሁ? ፈንቅቆ ያወጣል። አሜን። ለጸጋው የማይታዘዝ የጉልበት ኃይል የለም። አሜን። አያችሁ አጋንንት ያዛቸው ሰዎች አለቀ። ሞቼ ነው የሚገኘው። እዚያ ብዙ አልቾበ ወይ ጸሎቱን ከንሴን እንደሆነ ያለቀ እዛ በየገጠሩ ሲል ኢንጆይ ያደረገ አንዳንዴ ኢንጆይ እናደርጋለን። ወጣቶች በነበርንበትኛ የኛ ቸርች መጀመሪያ ስንጀምር ያ ወጣቶች ገና ነበርን እንደ ፋኒም አደረገ። ያው የበሰለ ሰው የለምኛ ፈን ምንድነው እናደርጉ አጋንንት ከጮሄ እዚ ይወንበር ላይ ሳታል እንዳትቀመጥ ይወርቃል ኡ እዚ ላይ ሳታል እንዳትቀመጥ እንደዚህ እንደዚህ እንደጥባት ቢጫወቱበት ነበር። የሪል ሆነ ነገር ሁለት ሆነ ነገር በጣም ደግሞ ኃይለኛ የጸሎት ህይወት ነበር። ያው የቃል ምስረት ብዙ ባይኖር የጸሎት ኃይል ነበር። ናጋንቶች አንድ ጊዜ በተለይ አንዷ ከከተማ ይዟ ስመጡ ወጣ ይላልኛ መንግስት እነዚህ ብሎ ወደ ወጣ አድርጎ ነው ሰጠንና ለምን ጋብዟት ነው እሳት ላይ ታያጩ የምን እሳት አንድ ጊዜ ኮለኛ ስለማ ይታየልኮ ጌታ ይርዳ። አሜን። እግዚአብሔር ይርዳ። አሜን። ያለንበት እንዲህ ብዬ ልንገራችሁ ጳውሎስ እያለ ያለው ማንም ሊቆጥር በማይችል ብልጽግና ውስጥ ዘፍቃችኋል። አሜን። ይሄንን እኛ አንረዳም። አንዳንድ ጊዜ እና እሳቱ አይታያችሁ የምን እሳት እኔ ጎድነው ኃይለኛ እሳት እኔ ወደዛ እሳት አለ እንደምን ይዟት መጥ ሰባኪው እየሰበከ ነው ቆሞ ገና በሩን ከፈት አድርጎ እንደገቡ እየዘለለ እየተንከባለለ መሬት ላይ ዳ ያው ብያችኋለሁ ባትቢ ነው ለዛ ነበርና ሰባኪው ያለ እኔ ሁለት ሰዓት ነው የምሰብከው። ሰባኪው ሁለት ሰዓት ነው የምሰብከው እዛ እስከዛ ድረስ ተንበርክከ አብቀኝ ብሎ ሰብከቱ ቃል አለቂ ወጭን የሚገኝ አንዳንዱ ደግሞ ሚስቴናት ይላል። አንታቷ ሚስቴናት አለቃት አንዱ በኢየሱስ ስም ሊገኝ አለቃት ምንድነው አለቃት ወአለ አለቃት እንዴ እኔ በለቃት ልታገባት ፈልገ ነው አለው አገልጋዩ አገልጋዩ ሳቅ እና አለቃት ሞችን ገዳገላት አለው ላለና ጸጋው ሲመጣበት ያን የተናገረውን ቋንቋ ይገለብጠዋል። አሜን። ወለቃለው ይላል። አሜን።
ማን ያደረገው አገልጋዩ እኮ አይደለም ሲስተሙ አይደለም የሰው ምንነት አይደለም ያን ያደረገው የእግዚአብሔር መለኮታዊ ጸጋ ነው አሜን እግዚአብሔር እኛን የመረጠበት ጸጋ እኛን ያዳነበት ጸጋ አሜን በክርስቶስ ኢየሱስ ምን ሆናችኋል ተመረጣችኋል ይላችኋል የተመረጣችሁት ደግሞ ይላል ምን እንድትሆኑ ነውና ነውርና ነቀፋ የሌለ እንሆን ዘንድ ይላል ምን ነውርና ነቀፋ የውላችሁ በሰው ላይ ነቀፋ ነበር ሰዎች ከነቀፋ ነፃ ሊሆኑ አይችሉ እግዚአብሔር በክርስቶስ ኢየሱስ ሲመርጠን ያለ ነውርና ነቀፋ እንድንሆን ዘንድ ነው እግዚአብሔር የተመሰገነ ይሁን አሜን ለዚህ ነው ሲመከር ጳውሎስ በሌላ ስፍራ በዚህ በጠማማ ትውልድ መካከል ያለ ነውርና ያለ ነቀፋ ምን አድርጉ ኑሩ ይላል አላነበባችሁ ያለ ነውርና ያለ ነቀፋ ምን በዚህ በጠማማ ትውልድ መካከል ለዚህ ተደርገናል አሜን አሜን ኢየሱስ ጌታ ነው አሜን የተመረጠ ሰው ምርጫውን ያወቀ ሰው የተጠራበትን ጥሪ የገባው ሰው በፍጹም እባክን አምልክ እባክን አገልግል እባክን ስጥ ማባ እባክን አስራት ስጥ እባክን እንደዛ ወጣ እንደዚህ ግባ ተብሎ አይለምን እኔ እንደዛ ምን ለምን ሰው ይቅርታ ይደረግልኝ እንደርካሽ ነው ቆጣው እናንተ አይደለም የእግዚአብሔር ልጅ አልዳፋይ እንደዛ ምን ለምን ሰው አልገባም ብዬ ነው መረዳ መለመን ያልገባው ሰው ያልተረዳው ሰው የገባው ሰው ግን እግዚአብሔር በውስጡ ባስቀመጠው ጸጋ እግዚአብሔርን ለማክበር እግዚአብሔርን ለማመስገን እግዚአብሔርን ለማገልገል ይሯሯጥ አሜን አሜን እግዚአብሔር ይሄን ያደረገው ጸጋው ክብር ምን እንዲሆን ይበለም ያ ጸጋው ይሄን ሰርቷል ተብሎ እንድመሰገን የእግዚአብሔር ጸጋ ይሄን አድርገህልኛልና ተመስገን በሉት እስቲ የእግዚአብሔር ጸጋ እኔን ፈልቅቄ አውጥተኸኛል የእግዚአብሔር ጸጋ እኔን ታድገኸኛል የእግዚአብሔር ጸጋ እኔን መርጠኸኛል ጸጋ ማለት ልሰጠው ለማይገባ የተሰጠ ችሮታ ልሰጠው ለማይገባ የተሰጠ የእግዚአብሔር ችሮታ አሜን አንድ ሰው ልሰጠው የማይገባው እንካ ተብሎ የተሰጠ ስጦታ ጸጋ የእግዚአብሔር ጸጋ ሊመሰገን ይገባል አንቺን ፈልቅቆ ያወጣ አንተን ፈልቅቆ ያወጣ እኔን ፈልቅቆ ያወጣ እኛን ፈልቅቆ ያወጣ የመረጠን ይሄ ጸጋ የታደገን የዳ ያዳነን እግዚአብሔር ምሮ አይደለም ጸጋው እንዲመሰገን ለዚህ ጸጋ ክብር እንድሰጥ ለዚህ ጸጋ አምልኮ እንዲመጣለት ለዚህ ጸጋ ስግደት እንዲደረግለት ለዚህ ጸጋ ለስሙ የሚገባው ክብር እንዲመጣለት ነው እግዚአብሔር የተመሰገነ ይሁን እግዚአብሔር የተባረከ ይሁን መዘመራችን በቃ አይደለም ዛሬ ዘመርነው ጫፍ ላይ ወይ ተባርከ ይሁን ደረስን እንዳይመስልን ወገኖቼ የተደረገልን እድሜ ልካችን 24 ሰዓት ተደፍተን ብንበረከክ አንጨርሰው አያልቅ ትልቅ ቃሉስ ጋር ታቃላችሁ ትልቅ ቃሉስ ጋር ሄዳችሁ በማንካ በተጨልፉት እድሜ ልካችሁ በተጨልፉ አያልቅ እግዚአብሔር ምንጭ እንደዛ ነው። አሜን። የእግዚአብሔር ጸጋ እየተደረገልን ጸጋ ኡ በቃ እኔን እኮ ነው ከዚህ አጋን እንደው እውነት እንት ተንጋለች እኛ ፈፈር በቃ ከዛ እኮ ነው እግዚአብሔር ያወጣን ቢለ እንዳንገምት ከዛ ያለፈ ማንንም ሊቆጣጥ ከማይችል ማንንም መልስ ሊሰጠው በማይችል በእግዚአብሔር ጸጋ ነው። ያንን ጸጋ ደግሞ የሚገርማችሁ ነገር አይቴንም አይቴንም ተናግረንም አንጨርሰው ሁሌ እንደተደነቅን እንኖራለን። አሜን። ይሄን ተናግረን ልጨርስ።
ምልክት ባሰጠኝ ምን ይጨርሳል ይውላክ 24 ሰዓት ምሰግዱ ለዚህ ማግለውች ለምን እንደምሰግዱ እንዴት አይሰለቻቸው ብሎ አንዱ አጥያቄ ጠይቀና መልስ የተመለሰው ማለት እንደዚህ ሰዎች የመለሱት መልስ ልንገራችሁ አንድ ነገር በተደጋጋሚ ሲደረግ ያሰለቻል ሁሉ ጊዜ አሁን ይሄ ብላክቦርድ ላይ አንድ ጽሑፍ ብቻ 24 አይደለም ከጧት እስከ 12 ሰዓት ብትመለከቱ አይደለ ሀይል ያሰለቻል ለምንድን ነው ያልተሰላችሁት ተብሎ ሲጠይቅ ይሄ ነው አልምስቱ ይሁንም ደነቅ ክብር አይተው አቤት ያንተ ክብር ጌታ ሆይ ያንተ ጸጋ ያንተ ማዳን ያንተ ስራ ብለው ድንቅ ብሏቸው ማየት ከብዷቸው በቃ ከእንትኑ የተነሳ ክብርን ለዚህ መስጠት አለብን ብሎ ድፍት ሲሉ ድፍት ብሎ ብድግ ሲሉ ሌላ ዋው ይሄ ያለ እንደብሎ አሁንም መደረቅ ውስጥ ገብቶ ተደንቆ የሚገርም ነገር ነው ለዚህማ ክብር ይገባዋል ብሎ ብርክክ ሲሉ አሁንም ቀና ሲሉ ሌላ ክብር አሜን አሜን ክርስቶስን እንዲቀበል ሲነገር እንዲያል በጣም ታስጠሉኝ እነዛ ጴንጤዎች አሉ። እንዴት ሴትስ ትንበርከክ የኢትዮጵያ ቋንቋ ሄዶች እንዲቀበልሽ እንዴት ሴቶች እንኳን ይንበርከቁ ወንድ ልጅ እንዴት ይንበረከካል? እዛ ቤተ ክርስቲያን እናንተ ተሰብስባችሁ ወንድ ልጅ እንዴት ይንበረከካል ብሎ ተናገረ። አይ ለዚህ ብሎ አስረዳ። ምንም አልተቀበለም። ለሁሉም ለምን መጤ አታይም? በጣም ስለሚቀርበው እሺ ብሎ ከሄደታት ከብዙ ቁጥቆታ በኋላ ቸርች መጣ። ሰባኪው ቆሞ ይሰብካል። ሰባኪው እየሰበከ ያለ ተቀምጧል። ድንገት እየሰበከ ያለ ምን እንደሆነ አይታወቅም። ሰባኪው የእግዚአብሔር ቃል እየተናገረ ያለ ያ መተለቃ ከተቀመጠበት ዘሎ መሬት ላይ ዝርር ብሎ ይተኛል። ገርሟቸው ለተወሰነ ጊዜ ከተጠበቁ በኋላ ምን ሆነ ነው ብሎ ሲጠይቁት አላውቅም ሰባኪው እየሰበከ ያለ ጥቋቁር ነገሮች ከውስጥ ፉር ብሎ ወጡ። በጣም የሚገርም ነው። ለዚህ ይሄን ላደረገ ጌታ መንበርከክ ብቻ በቂ አይደለም፣ ሊዘረርለት ያስፈልጋል። ይሄ ተዘረርኩለት አለ። አሜን ሃሌሉያ። ኢየሱስ ጌታ ነው። አሜን። መንበርከክ ብቻ በቂ አይደለም። ሃሌሉያ። ለንደጣብለት ወህ አሜን። ይሄን ለሰራ ጌታ ክብርን ሰጣለን። አሜን። ይሄን ላደረገ ጌታ ክብርን ሰጣለን። ይሄን ለሰራ ጌታ ክብርን ሰጣለን። ወገኖች ማንም ሊያደርግ ያልቻለውን ያደረገልን። አሜን። ቃልን እንዳይመስጣችሁ እኛ ስላለንበት እንዳይረክስብ ከበረ ነገር እግዚአብሔር ውስጣችን አስገብቷል። አሜን። ድንቅ ነገር በገንዘብም ማይተም። ወገኖቼ ዛሬ ያላገኙ ሰዎች ለማግኘት የሚናፍቁትን ነገር የሰራዊት ጌታ እግዚአብሔር እድሉ ደረሰንና ለሁሉ እግዚአብሔር ሰጠን። እግዚአብሔር ሰጠን ከየትኛውም የሚበልጥ ነው ብሎ ጳውሎስ የሚናገረው። እናንተ የኤፌሶን ቅዱሳን ስሙ። የበለጸጋችሁበት ብልጽግና እግዚአብሔር እናንተ ለማረገበት ባርኮት በምድር ላይ ከመታየው የሚበልጥ ባርኮት ነው።
እግዚአብሔር ይርዳ። ኮሚኒቲ ያለ